Neden? Şahist sizce. የማን እንደዛ ነው እንደተሸከመ ይመጣ? ምን ነው የኔ መሆን አይችልም? እዴ በዚህ ኑሮ ወድለት በምን ታሳድገዋለሁ? አንቺ መቼስ በእኔ ሳይሆን በመሪዎቻችን ነው አሁን የሳክሽልሽ አንተ የማን ስልጣን ነው ደግሞ እንደዚህ እንደ ህፃን ልጅ ሽፍፍና አድርገህ ጡጦ ያጠበ ይዘህ የመጣው? የማን ስልጣን ነው? ስልጣን አልኩኝ። ወንበር ላለው ብዬ እኮ ነው የኔ ነገር። መቼስ ይሄን ቀለም ሳይሆን እነማን ኮርማ ሆኖ እንደሚንደረደሩ ታውቃለህ። ታዲያ አንተ ይሄን ምን አሸክሞ አስወረክ? ምን መስናፍቅ ረሳሽው እንዴ? ከነገ ወዲያ እኮ ያደዋ አባል። ወይኔ አይቼ ሰበር ዜና የበዛባት ሀገር። ምን ነገር አስረሳችን እኮ እንዴ? ብለን ብለን ያዷ አይደልን እንርሳ። ለነገሩ ባሁን በራሳችን መንገድ ለማክበር ተዘጋጅተናል። ሌላው እኮ ከባርነት ነፃ የወጣበትን ቀን ደንሶ ሲያከብር እኛ ኢትዮጵያውያን እንሻለን እዚህ ቁጭ ብለን በዘመኑ ጣሊያኖች እየተባረርን እየተሳደድን እያከበርን አረወሪ ቢጫቀዩን በልብስ ይከለክላችሁ ደሞ ቦምበር ይዘጥ መጣችሁ። እኔ እኮ እነሱ ማንንም አክብሩ ብሎ ይለመናቸው ሲል እኛን ግን ስናከብር የሚቃወሙ ነገር ነው። በጣም ግራ የሚገባ ይነገር። ይሄ ጂጂ ነዘፈነችው ዘፈን ሁሉም እንዳመጣጡም ይሄዱ ላይ የሀገራችንን ህዝብ ብትንትኑ ማውጣታቸው የሚያናድደው። አይስናፍቅ ልክ ነሽ እኮ መሪ ይመጣል መሪ ተጠርጎ ይሄዳል። እኛ ግን ህዝብ ነን ድላችንን በሚገባ ማክበር አለብን። እነሱ ከዚህ በፊት ልብስ ሲያስወልቁ ነበር እኛ ደግሞ በተራችን አሁን ይሄን ነቃ እንደ ቁራሌ ነው እናሰበስባችሁ ነው። አሁን በደንብ ገባኝ። ለዛ ነው እየተሸከመ የምትዞረው ልታሰበስባችሁ። ስማ እናንተ የራሳችሁ ጉዳይ ይሄን የመሰለ ትልቅ ድላችንን ግን ጥላሸት እንዳቀበሉብን ደግሞ በዚህ ሰዓት አይደለም ባንዲራ ያለንን ነገር ሁሉ ይዘን ወተን ብናከብረውና ዓለምን ጉድ ብናስብል ምን ያክል በተደሰትኩ ነበር። ምን ያደርጋል ግን አልገባንም እንጂ ቢገባን ኖሮ እኮ እኛን ኢትዮጵያውያንን አንድ የሚያደርግ የሚያፋቅር የሚያስማማ የሚያተባብር ትልቅ በዓላችን ማለት የአድዋ ድል ነው። ግን አልገባንም። እኔ የምልሽ ስናፍቅ አረንጓዴ ቢጫ ቀይ የተቀባ ትሪ ወይም ሳህን ነገር ይኖርሻል እንዴ? አለኝ። ምን ነው የአድዋ በዓል ይዘነው ወጥተን ካልነጠቁን እንመስል። ግን እዚህ ያለው እንዴት ነው ያለው? ደግሞ የአያቴ ማስታወሻ ነው እንዴት እንደምወደው ብታይ። የለሽም ስናፍቅ ሰሪውን አምጪውና ከወንድሞቹ ጋር ተሰልፉ ለነጻነት ይዋጋ። አያትሽም ቢሆን ገነት ውስጥ ሆኖ ነፍሳቸው ምን ያህል ደስተኛ ሊሆን እንደሚችል አስበሽዋል? ግን ሰውዬ በኋላ ከነትሪ ብትያዝ እኔ የለውበትም አባቴ። እነሱ ችግሩ አረንጓዴ ቢጫ ቀይ ከተቀባ ጋር ባይሆን ትሪውን ያስቡታል እንጂ እኛን አይዙም። ስማ ያሬዱ በፍጥነት ብትወጣ ነው የሚሻለው። እዚህ ቤት ጆሮ ጠቢ ምናምን ነገር በጣም ብዙ ነው። አላማህን ሳታሳካ እዚሁ ነው ወንበራን የሚቀበልኩ አባቴ። እነሱ ከዚህ በፊት ልብሳችንን የሚያስወልቁናል አይደል? እኛ ደግሞ አሁን ይሄን ነቃ እንደ ቁራሌው ነው እናሰበስባችሁ ነው። ምንም ኩል ይገርም። ህዝቡ እኮ ሀገሩን ሲወድ በምንም አይነት መከራ ውስጥ ሆኖ ራሱ በቃ ፍቅሩን ይገልጻል። ያሬድ እውነት አድናቂ ነኝ። ቁርጥ ጻ ልጅ እኮ ነው ያስመሰልከው። አጠቃለሉ ጡጦ አያያዝ ግን የሆነ እዚህ አካባቢ አስር አለቃ ይሄ ክቡ ሰፊው ኮፍያ አለ እሱን አድርጎ ነው የሚመስለው። ገለብጦ ሳይሻል አይቀርም። ይኸውልሽ እንግዲህ የአድዋ ዕለት እንደዚህ ነው። ሄደና ጭምና ከዛም በኋላ ሲሰበስቧት ሲለቅሟት ይውላሉ። በይ እንግዲህ ስናፍቅ ትሪውን እንዳረሽ። ቆይ አንተ እሺ፣ ይሄ ህፃን አስመስልህ እንዲጠቅልለህ ምናምን ነገር ይዘህ ልትሄድ ነው? እኔ ትሪው ምን አስመስል ይዤ ልመጣ ነው? ምን ይሄ ላንቺ ነገርሻል እንዴ? በአንዱ የክልል ባንዲራ ጠቅልለሽ እንደ ድፎ ዳቦ ይዘሽ ነው? ሰላም ነሽ? ደህና ነኝ።
እሺ እናቴ ምን ልታዘዝ? ቡና ሻይ? እኔ እንኳን ሻይ ቡና ለማለት አይደለም የመጣሁት፣ የሕክምና አገልግሎት ለመስጠት ነው። እንዴ የሕክምና አገልግሎት ቤት ለቤት ተጀመረ እንዴ? አዎ በዚህ ቀበሌ ተመድቤ ነው። ወይ መንግስታችን፣ ቤት ለቤት ሕክምና ከጀመረልን ከማመስገን ውጭ ምን እንላለን ብለሽ ነው? ቆይቶ ደግሞ የዜግነት ክፍያ ምናምን ይጀምርልን ይሆናል። እሱን የሚሰጥሽን አገልግሎት ካየሽ በኋላ እዚሽ ታጠርሽ ታሰሽ ትገኛል። እስኪ ያለ እስኪ ልጅ ሆንሽ እስኪ እስኪ ጠባቤ እስኪ መስጋ እስኪ አይነሽ እስኪ ዛገኝች ማለት ነው። ቆም ዛሬ ሄጄ በዛ ጋር ቆም። እስኪ ቀና በይ እስኪ ዞር። ለመሆኑ ቁመትሽ ስንት ነው? ለምንድን የፈለግሽኝ? ለሞዴልነት ምን የፈለግሽኝ? እስኪ ነይ ቁጭ በይ፣ ደምሽን ልለካሽ። እስኪ እጅሽን ስጪ። ትናንትናም እያደናበረኝ ነበር። ኧረ ምንድን ነው ሶሲ ልትበይ ነው? በቃ እስኪ እስኪ እዛ ደብተሩ ላይ አይቼ የሆነ በሽታ አለብሽ ብዬ ወግቻት አልሄድም እንዴ? ዋናው መወጋታቸው ነው። ወግታችሁ ነው አይደል የተባል ነው? ምንድን ነው? ውይ በጣም ያሳዝናል። በጣም ከፍተኛ የደም ግፊት እና ስኳር በሽታ አለብሽ። አረ እኔ የለብኝም ጤነኛ ነኝ። ደግሞ ሲጀመር ከመቼ ጀምሮ ነው ስኳር በሽታ በዚህ መለካት የጀመረው? ሴትዮ ጥያቄ አልፈልግም። ባለሙያው አንቺ ነሽ እኔ ነኝ? እሺ ለማንኛውም ቁጥሩን ትነግሪኝ ስንት በስንት እንደሆነ። ጥያቄ አልፈልግም አልኩሽ እኮ። ዮጋሽ ነው ማለት? ለምንድን ነው ጥሩ? በሽታ አለብሽ አልኩሽ እኮ። ሴትዮ ጤና የለሽም እንዴ? እንግዲህ ትወጊያለሽ፣ መንግስት ያወጣ ህግ ነው። ምን የሚሉት ደግሞ ህግ ነው ይሄ? ስንቱ ታሞ በየሆስፒታሉ ተኝቶ ተጋድሞ እያለ ጤነኛውን ሰው ካልወጋው ካልወጋው ማለት። ሴትዮ ትወጊያለሽ። እኛ እንግዲህ በየሱቁ በየቤቱ ሄዳችሁ ለክታችሁ ይህን መድኃኒት ህጉ ነው የተባለ። ይኸውልሽ ከ80 በላይ ከሆነ ይህንን፣ ከ80 በታች ከሆነ ደግሞ ይሄ። አይ አልወጋህም የምትይ ከሆነ ደግሞ ጠብደል ጠብደል ሰዎች ተዘጋጅቶልሻል። አይ ካልሽ እንደ ሬሳ ጠቅልለው ወስደው ቂጥሽን ይወጉሻል። አልወጋም አልኩሽ። አልወጋም ትወጊያለሽ አልኩሽ። አልወጋም ጭራሹን በግድ ካልወጋናችሁ ብሎ ነገር አለ። እሺ ብለሽ ትንሽ የምትወጊ ይሻልሻል። ኢብራሂሉ ከመጣ ቂጥሽን ሁሉ ነው የምትወጊው። ሴትዮ ቀናሽ ነው ጭሰሽ የመጣሽ? ምንድነው ነገሩ የምትዘበራረቅብኝ? ምን ቅማለ በናች? ገና እኮ ነው ሰዓቱ። ባይሆን በኋላ ወጋ ወጋ አድርገን ከጨረስን ሰብሰብ ብለን ብንቅም አይሻልም? ቅሜለሽ እንዴ? እንደሱ አትይኝም ታዲያ? ምድረ ቃሚ ነው ሰብስቦ የህክምና ባለሙያ ያደረገን ብትይኝ እኮ እንግባባ ነበረ። እኔም እኮ ስታወዛግብኝ እኮ እች ልጅ ምን ሆና ነው ብያለሁ። ስላልቀምሽ ነዋ። ዝባዝኬሽ እንድተሽ ትወጊያለሽ አትወጊ? እኔ በጣም ጤነኛ ነኝ እግዚአብሔር ይመስገን። ትወጊያለሽ። መወጋት አልፈልግም። ተግባባ ነው። ትወጊያለሽ። አይ ካልሽ ይደወላል ስልክ። እየጠራ ነው። የፈለግሽው ማድረግ ትችላለሽ። እኔ እኮ መብት ያለኝ ሰው ነኝ። ሶሲና ምንድን ነው እዚህ? አንድ አልወጊያለሽ ሴትዮ አለች። ምን እሷ ብቻ? ጠቅላላ እኮ ህዝቡ እያመጸ ነው። መድኃኒቱን ማደንዘዣ እንደሆነ ገብቶታል መሰለኝ።
እና በቃ ፖለቲካችን ተበላሸ። ከኛ ማን መረጃ ማን እንዳወጣ ይጣራል በኋላ። አሁን ግን እንደምንም አግባብተሽ ወግያት። እንቤ ካላችማ ግብራኤል ይላካል። በግድ ነው ቂጣን የምንወጋው። ያን ያለሽ ወረደው ፍለፊት ካለው ህንጻ አንደኛ ፎቅ ላይ ቡና መጠጫ ጋር ነው ያለች። በቃ ይመጣሉ አሁን ጠብቂ ይደውሉልሻል። እሺ ብትወጊሽ አልሻል በሰላም። አልወጋም እንግዲህ ምንም ማድረግ አልችልም። ይመጡልሻል ተወጊያታልሽ ይመጡልሽ። ይኸውልሽ ቂጥሽን ሁላ ነው የሚወጉሽ። በሰላም ክንድሽ ሰተሽኝ ብትወጊ ይሻል። ሲዋል ወጋማ ተወጊያለሽ። አልወጋም አልወጋም ተወጊያለሽ አልሽ ነው። ሴትዮ ጤና የለሽም እንዴ? ይሄ መንግስት ያወጣው ህግ ነው ብትወጊ ይሻልሽ። አልወጋም እንግዲህ በግድ ታስወግኝ ነው እንላለ። አዎ ስማ ሰላም ነው። ከሷ ጋር እየተጨቃጨቁ እኮ መግባትን ራሱ አላየሁም። አስራለቅ እንዴት ዋል? አይ ሰላም ነው። ሰላም አስር አለቃ። ኧረ ኧረ ሙቀቱ ገደለ። ቤት ነደርን እኮ ተቃጠለ። በብሌዮኖች ዛፍ በሚተከልበት ሀገር እንደዚህ ሙቀት ሰው ሲፈጅ ምን ሙቀቱ ብቻ። አንዳንድ ሰዎችም እያቃጠሉ ነው እንጂ እኔ የምለው አስር አለቃ፣ እንደዚህ በጠራራ ፀሐይ ይህን የሚያክል ኮተታ ኮተት ደርበው ሙቀት ገደለን ማለት አይከብድም? እኔ የምለው ነገሩ ሁሉ ከመንግስት ጋር የምታገናኙት ነገር ይምጣል። በእኛ በጤና ባለሙያዎችም እኮ አስር አለቃ፣ እንደዚህ በጠራራ ፀሐይ እንደዚህ ደርተው ደርተው መሄድ ለጤናም ጥሩ አይደለም። በየትኛው የጤና ዘርፍ እውቀትሽ ነው እኔ ላይ አስተያየት የምሰጫች? አንተዋወቅም እንዴ? አርፈሽ ጥልፍሽን ጥለፍሽ እንተዋወቃለን። የዚህ ያህል ትተዋወቃላችሁ? አስር አለቃ መተዋወቅ ብቻ። የሚገርምሽ ባለፈው ጊዜ እኛ ቀበሌ እኔ መቼም ቃሉ ማለት በጣም ነው ይቀፈኛል። የድሃ ድሃ ነኝ እባክህ ምስክር ሁነ ብላ ጥልፍ ትምህርት ቤት የሚያሰለጥን እዛ ገባችና ጥልፍ ጠልፋ ተመረቀች። ዛሬ ደግሞ የጤና ባለሙያ ነኝ። እንዴት እንዴት ነው ነገሩ? አንቺ የባሻ ልጅ አይደለሽ እንዴ? ወይ ተሳስቼ ነው? አልተሳሳቱም፣ የእሱ ልጅ ነኝ። የሚገርም እኮ ከጤና ጣቢያ ነው የመጣሁት። ታመሻልና መርፌ ካልወጋሁሽ እኮ ነው የምትለው አንቺ የት የተማርሽውና በየትኛው እውቀትሽ ነው ደግሞ ሰው ካልወጋ ብለሽ የምታስቸግሪው? ሲጀመር እኮ አንቺ ጥልፍ ዘምዛሚ ነሽ እኮ። አዎ ግን እኮ እሱ ድሮ ነው። ድሮ ማለት ድሮ ድሮ ያኔ በጣም ድሮ። አሁን ግን የጤና ባለሙያ ሆኛለሁ። በሰማያዊ ተአምር ጥበቡ ተገልጦልሽ ነው ወይስ እንዴት ነው? ስጭን ብቻ ነገር ይዝ እንግዲህ ስሙኝ አስር አለቃ፣ ይኸውሉት ከዚህ ቀበሌ ጥሩ ጭንቅላት አላት ብለው መለመኑ። ከዛ ጥብቅ የሆነ ስልጠና ሰጡ። ጥልቅ ስልጠና? ለምን ያህል ጊዜ? ወይ ረጅም ጊዜ ነው አስር አለቃ። ብዙ ቁጥር የለውም እንዴ? ኧረ አለው ግን ብዙ ነው። 3 ቀን። አንቺ በ3 ቀን ትምህርት ነው ካልወጋው ሽያጭ አሳሬን ስታሰይኝ ነበር። ደግሞ እኮ የሚገርም ከአስር አለቃ መሳሪያውን እንኳን በትክክል እኮ አታውቀው። ምን ችግር አለው? ቀስ ብዬ ለምደዋለሁ። እንዴ ምን ነው ስንቱ አይደል እንዴ በፎርጅድ ዶክተር የሆኑ። እንደውም እኮ ለእኔ ሰርተፍኬት ተሰጡኝ። ይሁን ይችላል። አሁን ከእንዲህ አይነት ሰው ጋር ተነጋግሬ ይግባባለሁ ብለሽ? መግባባት እኮ አይቻልም። ግን ይኸውልሽ የኔ እዚህ ከተማ ውስጥ እኛ ሳንሰማ ሳናቅ የገባ ወረርሽኝ አለ እንዴ? እንጃ። ቅድም መንገድ ተዘጋግቶ ነበር። ወረርሽኝ የሚባል መሪ ገብቶ ነው እንዴ? ወረሽኝ መሪ አልሽ? አሁን የስልጠናውን ውጤት አየን። በጣም ከባድ ስልጠና፣ እውነትም ጥልቅ ስልጠና። እኔ እኮ ግርም የሚል ይህን ሁሉ ስሪንጅ፣ ይህን ሁሉ መድኃኒት አሸክሙ ይላኩ፣ ምን በሽታ ገብቶ ነው ከተማ ውስጥ? ይህ ብቻ እስኪ ንገሪኝ። እኔ የማውቀው ነገር የለም። ስልጠና ተሰጠን፣ ከ80 በላይ ከሆነ ይህንን፣ ከ80 በታች ደግሞ ከሆነ ይህንን ውጓቸው ነው የተባለ። አይ አልወጋም የሚል ሰው ካለ የሚወጋ ግብረ ኃይል ተዘጋጅቷል። በቃ እኔ እሱን ነው ማቅ አጨጭቁ። ለነገሩ ልክ ናቸው። ይህ ምንም ሲደረግበት የደነዘዘ ስለሆነ አሁን ደግሞ በመርፌ ወጣችሁበት አይደል? መርፌ ወቅታችሁ ካልነቃ እንደ ልባችሁ ልትነዱ። ለዚህ ነው አለ የተላካችሁ። ማነሻልሽ ለመወጋት ተዘጋጅ። እርስዎ ደግሞ እስኪ እንደዚህ የደራረቱትን ኮተቶትን ያውላልኩና ኑ እዚህ ጋር ልለቀውት። አንቺ ክብርሽን ጠብቂ፣ አለበለዚያ ይዘሽ የመጣሽን ኮተታ ኮተትሽን ይዘሽ በሩያ፣ አለበለዚያ ውርደት እንዳይከተልሽ። ዋ አስር አለቃ፣ እምሉትን በሰላም ብናጠናቀቅ አይሻልም? አይ ካሉ ደግሞ
أمي مات أقبرها إلى الله عند ريسات أقل على وسلو يا عمقدي كي طوتني وقالوا رسوم يوجد نصف كان سلطان يني تكبر يتقنا بالا مياوت لبس لبسو بكت مرفي على وقاو مالت من دوني قباش تمرو تمرامرو سنت بشتا يا دانو يتقنا بالا مياوتشات من كبر زك مارتاج ون أوف ما أنه تسرى لك عبا تم جاقا جاقا ندوين اللي دويا دويش تريتشو أنا أسرى لك ما ندو سلاماتك يبقى كمان اللي شالو يو أرى تبلان تبلان ورزينا نزور أسرى لك أسرى لك أرى بزي بكم لأننا ندول مع أسرى لك أسكاون بتتنى الناقر كوتي أباتي قوادينيانو تبيينا أباتي ماني قوادينيانو كويشي لكاشي ننبال كازياس كسامانيا بلايكو هوني هنن كسامانيا بتاش دموكو هوني هنن وغواتشوني تبال أنت سامانيا يتلك فشال اندي مناينة تم لاكانات باكاتو تم لذلك كالاش من دنيا غير فلوتيكا سامانيا زمانة لنيا لتي اندي أسري أنا أباتي قوادينيانو تبيينا بكبرة الناقر كوتي أي كارو كنت دويا يمتو أنكب على الإنشان قدمني على وقام سلاس من بتلطبونه سلكان ستار أولج كذا يهونو قبرة بروج إلا كل شال منا من نجار سلاس نبر نالبات كون نسول التامت أيهون على يبتاع تفسر لك يولي سنافك من من ده تأثير لما سنش يهونو لوز بيميز الله جو قبرة الكيت عمت قالو بلشنو وطاد دارون دونو كو سابر سلي واقع زمتو عالو ناصر لك أني فرتشالو ونت فرتشالو كفر راش قومش كتشي توقيا ترمت لن ياولش ها ايه كمان من ده مشتاق ليش سلاكسو سلاجلسا بيوت سلاجلسا نفس من ده بيلتاوك ليش انقص 26 قطر 1 لاي من ده ميل بدن بدامت مانينيام سو بهيوتو بغلاويناتو يمكبر يمنور مفتاحلو يلا انتي اسر لك انت كهج منغستو غا تغبابتن انقصو لا متقص جمك تأثر عليك إونت سوي اللوة ألسي بالعلا من النبرة أنت بدون بصمنا إني تي أنا تاريا بقت لوقا ستلين إيه نجا من قزلال تكسنا ما دعني أكون دي هوني نفسنا كهجبلا يا أرلو منتو كهجبا تايش ناكو هجا من قسم متكس بيهون ما بمن الدلاتشن انكوان هجا من قسم متكس هاريلو هجا من قسم يتعفونا راسو مشي سامتار እቺ ሀገር ሰላም ስታገኝ እኮ ደስ ስለማይላችሁ ይሄው በየቀኑ አዳዲስ ሳጅ እንደይፈጥሩልናል እኛም አጀንዳቸውን እየተቀበልን እንፋከታለን እንዋጋለን እንጣላለን የነሱ ማስፈጸም ይሆንን ቀረን ሰናፍቅ ይኸውልሽ ይሄ አጀንዳ በጥብጥ ሰበር ዜና ቀጥ ይላል መች መሰለሽ የዛሬ አመት እኔ ስልጣን ላይ ጉብስል እቺ ሀገር ትጻዳለች سلام بسلام تدرى بتدرى نمتونه تايالش ياو سنافك تاكن يلا دم ملاسين ها ها يطالك ليكو عمطاتش يزاشاتو متوچي مثلنا ها انت تبي انت تبي نو ملقاچو تنش دقيقه ستني اسرع لقا طبطابيو نتا طبطابيو ما نندونا ابرنا يالنا انچم دمو ايقرلش انت تبي نو ملقشاتي وا መጣጩ አው ዞኔ ሁለቱም ዞናጩ እሺ ኑ ዞነን ዞነን እንጂ አስረልቀ ወይ ወይሬ እንዴ ስናፍቅ አስረልቀ ዛሬ ትልቅ ስራ ትቼ ነው የመጣሁት እድር ክፍያለ እድር ክፍያለ አስረልቀ በዛሬው ቀን ብቻዬን ተታይ ልትሄድ ነው አስረልቀ አኒ ማን አለኝ ኑሮ ማስወደዳችሁ ሳይበቃቸው የወጊ ግብረ ኃይል ልከውብን ያጠፉን እኮ ነው ቢያንስ አልቅሶ የሚቀብረኝ ሰው ለማግኘት እድሬ መክፈል አለብኝ አስራ ለቃ አታው ተው ለዛሬ ደናው አንቺ ደግሞ ማርሽ ዛቅጭ አዎ ዛሬ ስራ ይቅርብሽ ይኸውልሽ አንቺ ደግሞ የምንገናኝበት ቦታ እንገናኛለን ሉክን ማረግሽ ጭምድድድ ድርግ ነው ዘርሽን ማጠፋ አስራ ለቃ Thank you.
አለቃ አስጨነቀኝ። አስር አለቃ አታስቢ፣ አሁን አጠጥለ ይዟቸው ይመጣሉ። እየመጡ ነው። አንቺ ቃሽን ይዘሽ ውጭልኝ። እኔ በሩን ዘግቼ ልወጣ ነው። ውጭልኝ። ወዴት? ውጭልኝ። ቃሽን ሰብስበሽ ሳሎጋ ትወጋላችሁ አልኩኝ እኮ። ይወጋ ነገር ይወጋሽ። ውጭልኝ። ወዴት? እየመጡ ነው። አይደለሽም። አሻላሶካችሁም አንድ ይልቀቁኝ። እዚህ ነኝ ብላ አልነበር እንዴ? እዚህ ጋር አይደል እንዴ በሩ? እዚህ ቡና መሸጫ ስናፍቅ ሱቅ ነኝ ብላኝ አልነበር እንዴ? ቦታውን ተሳስተን እንዳይሆን። እስቲ ስልክ አውጣና ደውል። እኔ እንጃ እንግዲህ፣ እኔ ምን አውቃለሁ ብለህ ነው ወይ? ልትቅም እንደለመደችው እዛ ሄዳ ይሆናል። ምንድን ነው? ምን እየታየ ነው? የቡና እቃ፣ ጀበና እቃ፣ ሲኒ፣ ልብስ ስፌት እና ደግሞ የሆነች አሻንጉሊት ቆመ። አዎ፣ ግትር ያለች አሻንጉሊት፣ ግትር ያለች አሻንጉሊት ነው የቆመችው እዚህ ጋር። አረ በደንብ ያት አሻንጉሊት ላትሆን ትችላለች። እናቴ ተሙት አሻንጉሊት ነው፣ ግትር ብላ እንደዚህ እንደ ፑቲክ ቤት አሻንጉሊት ነው የቆመችው። ተደጋግፋችሁ ተኛችሁ። ስናፍቅ ምን ነው? ምን አደረኩሽ? ለምን ተፋቀሩ ነው? እባክሽ ልብሱን አልብሰሽ ወደ ቤት ሂጂ፣ እንተኛበት።